ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው ኬሚስትሪ ትምህርት ቪዲዮ እየላችሁ የቀረብኩት ለ10ኛ ክፍል የሚሆን ኬሚስትሪ ትምህርት ነው። በዛሬ ለሰናችን ግሬድ 10 ኬሚስትሪ ዩኒት 2 አባውት ሶሉሽን የምናየው ማለት ነው። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ፣ ሼር፣ ላይክ ያደርጋችሁ ኬሚስትሪን ከኔ ጋር በሰፊው መማር ትችላላችሁ። ሶሉሽን ምን እንደሆነ በሰፊው እናያለን በዛሬ ትምህርት ቪዲዮ። ስለዚህ ሶሉሽን ከግሬድ 12 ከቀድሞ መጽሐፍ እንግዲህ ወደ እናንተ በአዲሱ መጽሐፍ መሰረት የቀረበ ነው ማለት ነው እና ትንሽ ጠጠር ያለች ዩኒት ነች። ቀለል አድርጌ ለማቅረብ ሞክራለሁኝ። ሶሉሽን ምን እንደሆነ አብረን እንመልከት። ስለዚህ ማተር በሁለት ሜጀር ክፍሎች መመልከት እንችላለን። ሚክስቸር ፓርት አለው እንዲሁም ደግሞ ፒውር ሰብስታንስ ፓርት አለው ማለት ነው። ሚክስቸር ፓርት የሚባለው ሆሞጂኒስ ኤንድ ሄትሮጂኒስ ነው። ፒውር ሰብስታንስ የሚባለው ደግሞ ኤሌመንት ፎርም እና ኮምፓውንድ ፎርም አለው ማለት ነው። ስለዚህ ዋና ትምህርታችንኛ ስለ ሚክስቸር ፓርቱ ማየት ነው ማለት ነው። ስለዚህ ሆሞጂኒስ ኤንድ ሄትሮጂኒስ ሚክስቸር መጀመሪያ ስንለይ ከዛ በኋላ ሶሉሽን ምን እንደሆነ መረዳት እንችላለን ማለት ነው። ስለዚህ ዋትስ ሚክስቸር? Mixture are a combination of two or more substances in which the individual substance keep their own property. እንግዲህ ሚክስቸር ብለን የምንጠራው ሁለትና ከዛ በላይ የሆኑ ኮምፖነንቶችን ወይም ስሪቶችን የያዘ። ለምሳሌ ሚክስቸር ኦፍ ሶዲየም ክሎራይድ ኤንድ ዋተር ብትሉ ሁለት ኮምፖነንቶች አሉት። ሳልት ኮምፖነንት ሶዲየም ክሎራይድ ኤንድ ዋተር ኮምፖነንት ራሱ ወተር አለ ማለት ነው። ስለዚህ እነዚህ ሁለት የተለያዩ ኮምፖነንቶች በሚክስቸር መልክ በምታገኙበት ጊዜ ወይም ሚክስ ካደረጋችኋቸው በኋላ ሁለቱም የየራሳቸውን ባህሪ ማሳየት ይችላሉ ማለት ነው። ስለዚህ ቢያንስ ሚክስቸሩ አንድ ወጥ የሆነ ቢሄቪየር ማሳየት አይችልም ማለት ነው። ለምሳሌ እንውሰድና ሶዲየም ክሎራይድ የራሱ ባህሪ ያለው የሳልቲ ኔቸር አለው። እሱ የግሉን ባህሪ አንጸባርቆ ታዩት ትችላላችሁ። ሳልቲ ቴስት እንዲኖረው ያደርግ ይችላል ማለት ነው። እንደኛ ደግሞ ወተር ደግሞ ሊኩዊድ ቢሄቪየር ካለው ያው ሊኩዊድ ፈሳሽነቱን ሊያሳያችሁ ይችላል ማለት ነው። ስለዚህ እነዚህ አይነት ማንኛውም የየራሳቸውን ባህሪ በሚክስቸር መልክ ማሳየት የሚችሉ ከሆነ ሚክስቸር ብለን እንጠራለን ማለት ነው። ስለዚህ ሚክስቸር አር ኤ ፓርት ኦፍ ዮር ዴይሊ ላይፍ በህይወታችን ሙሉ በሙሉ የምናያቸው ሆሞጂኒስ ሚክስቸር አለም ደግሞ ሄትሮጂኒስ ሚክስቸሮች ናቸው። በዙሪያችን ልናያቸው የምንችለው ነገሮች ይኖራሉ ማለት ነው። ለምሳሌ እንውሰድና ይሄ ፉድ ፕሮሰስ ላይ ስትወስዱ ብዙ ምግቦችን ቤት የምናዘጋጅበት ሂደት that is a part of mixturing ነው እና the air you breathe, the food you eat, most of the medication you use, the skin and the hair products such as body lotion and shampoo, it's our polar mixture. ስለዚህ እነዚህ አይነት ነገሮች ሁሉ ምንድናቸው ማለት ነው? ሚክስቸር ብለን እንጠራቸዋለን ማለት ነው። ማለት ልክ ሳልት ወተር የሳልት ኔቸር ወይም የሳልት ቴስት እንዲኖረው ያደረገው ሳልት ስለጨመራችሁበት ነው። መጨረሻ ላይ ግን የምታገኙት እንደ ኬሚካል ኮምፓውንድ ወይም እንደ ኮምፓውንድ ብታስቡ ኑሮ ልዩነት ሊፈጥር ይችላል ማለት ነው። ልዩነት ሊፈጥር ይችላል። ያ ማለት ኮምፖዚሽኑን ስለሚቀይረው ማለት። ይሄ ግን ኮምፖዚሽን ላይ በፍጹም ዲፔንድ አይሆንም ወይም ስሪት ላይ ዲፔንድ አይሆንም ማለት ነው። ፊዚካል ፕሮሰስ ነው ማለት ነው ይሄኛው። ስለዚህ there are two different types of mixture, homogeneous mixture and heterogeneous mixture ብለን እንጠራለን። homogeneous mixture ማለት ምን ማለት ነው? from the name what you understand, homo means the same throughout አንድ አይነት የሆነ ወጥ የሆነ ፊዚካል appearance ያለው ማለት ነው። ስለዚህ it is a mixture in which the composition is the same throughout አንድ አይነት የሆነ ይህን አይነት ሚክስቸር በአይናችሁ ኮምፖነንቱ መለየት አትችሉም። ሆሞጂኒስ እስከሆነ ድረስ ይሄኛው ወተር ኮምፖነንት ነው፣ ይሄኛው ደግሞ ሳልት ኮምፖነንት ነው ብለን በአይናችን ዲቴክት ማድረግ አንችልም ማለት ነው። ስለዚህ the same throughout in the mixture ነው። so it has no visible boundary መለያ የላቸውም። ለምሳሌ if you have a mixture of oil and water ቢኖራችሁ there is boundary መለያ አለው። ኦይል ፓርት አለ እንደገና ደግሞ ምን አለ ማለት ነው? ዋተር ፓርት አለው ማለት ነው። ስለዚህ it has no what visible boundary because the components are mixed as individual atom, ion and what molecule ቶታሊ ሚክስ ስለሚያደርጉ የጨውና የውሃ ሚክስቸር አሁን በፍጹም መለየት አትችሉም። ይሄኛው ጨው ፓርት ነው ያኛው ደግሞ ዋተር ፓርት ነው ማለት በፍጹም አይቻልም ማለት ነው። for example when a spoon full of sugar dissolved in water
አሁን ሹገርን በወተር ዲዞልቭ ካደረጋችሁ በኋላ the composition of the mixture after sufficient stir ወይም ካማሰላችሁ በኋላ መጨረሻ ላይ the same throughout the solution. So after that you can detect by your eye naked. በዛ መለየት ባይናችን ብለን መለየት አንችልም ማለት ነው። So this solution is a homogeneous mixture. Homogeneous mixture are also what? Solution. ስለዚህ ሶሉሽን ማለት ታይፕስ ኦፍ ሚክስቸር ከሚክስቸሮች አይነቶች ደግሞ ሆሞጂኒየስ ሚክስቸር ነው ማለት ነው። ሶሉሽን ብለን የምንጠራው it is a homogeneous mixture of solute and solvent ማለት ነው። እያንዳንዳቸው ለየብቻቸው እናያለን። ሄትሮጂኒየስ ሚክስቸር ያው ለኛ ብዙ ማስፈላጊ ስላልሆነ የተወሰነች ፓርቷን ብቻ ማየት እንችላለን። ሄትሮጂኒየስ ሚክስቸር is a mixture that consists of physically distinct ፓርት ወይንም ባውንደሪ ያለው ማለት ነው። መለያ ያለው ኮምፖነንቶቹን በአይናችን መለየት እንችላለን ማለት ነው። ስለዚህ each with different property በተለያየ ባህሪ ለምሳሌ oil part and water part that means non miscible ነው ማለት ነው። ሄትሮጂኒየስ ሚክስቸር ላይ miscible ነገሮች አይደሉም ማለት መቀላቀል የሚችሉ ነገሮች አይደሉም። This types of mixture has at least two visible phase ሁለት ቢያንስ visible phase ነው water phase and oil phase ብለን እንደጠራ ነው ማለት ነው። mixture of oil and water የኦይል እና የወተርን ብትወስዱ ሄትሮጂኒየስ ሚክስቸር ነው። ውድ አሽ and water እንደነዚህ አይነት ነገሮች ሳንድ and water ኢቲሲ are good example። እነዚህ አይነት ነገሮች ሄትሮጂኒየስ ሚክስቸር ብለን እንጠራቸዋለን ማለት ነው። ሌላው part of solution አለ። when you form a solution there is some part suspension solution and colloids ሶስት ፓርቶችን መመልከት እንችላለን። ሶሊድም በሶልቨንት ሚክስ በምታደርጉበት ጊዜ ሶስት ፓርቶችን መመልከት ትችላላችሁ። ሰስፔንሽን፣ ሶሉሽን፣ ራሱ ዋት ኮሎይድስ ማለት ነው። አንድ እቃ ውስጥ እነዚህ ሶስቱ ነገሮችን መመልከት ትችላላችሁ። ዋት ሰስፔንሽን ሰስፔንሽን ብለን የምንጠራው እንግዲህ a mixture can further by classify into suspension, colloids and solution ብለን ሚክስቸርን ሰስፔንሽን፣ ኮሎይድስ and solution ብለን እንከፍላቸዋለን ማለት ነው። ሰስፔንሽን is defined as a heterogeneous mixture ነው። by nature ይሄ heterogeneous mixture ነው ማለት ነው። in which what the solid particles are spread throughout the liquid without dissolving in it. dissolve ሳይሆን በሶሉሽን ውስጥ ምን ያደርጋል ማለት ነው ፓርተርብ ያደርግ ደፍርሶ ልታዩት ትችላላችሁ ማለት ነው። ስለዚህ ፓርቲክሎቹ ትልልቅ ፓርቲክሎች ናቸው። ሶሉሽን ወይም ሚክስ ሶሊቱን በሶልቨንት ሚክስ በምታደርጉበት ጊዜ ላርጅ ፓርቲክል የያዘ ነው ማንኛው ማለት ነው ሰስፔንሽን ብለን የምንጠራው። አፍተር a few minutes maybe settle down at the bottom of the container ከትንሽ ደቂቃ በኋላ ምን ሊያደርግ ይችላል ማለት ሴትል ዳውን ሊዘግጥ ይችላል ማለት ነው። ማንኛው ማለት ነው ሰስፔንሽን ብለን የምንጠራው ማለት ነው። ስለዚህ a mixture of chalk and water ለምሳሌ chalk and water ኢኒሻሊ ስቲር በምታደርጉበት ጊዜ ወይ ሚክስ በምታደርጉበት ጊዜ ምን ያደርጋል ማለት ነው ቶታሊ በሶልቨንቱ ውስጥ እንደፈለገ ፐርተርብ ያደርጋል የሆነ የመደፍረስ ባህሪ ያሳያችሁ ይችላል ማለት ነው። አፍተር a few minutes ምን ያደርግ ይችላል ማለት ነው ሴትል ዳውን ያደርጋል። ስለዚህ የአንድ አይነት ሚክስቸር ሰስፔንሽን ብለን እንጠራዋለን። ካልሽየም ሃይድሮክሳይድ ኢን ዋተር ሊሆን ይችላል። እንደነዚህ አይነት ለተወሰነ ታይም ታዩታል መድ ወይም ጭቃ ነገር mud water are some example of suspension ማለት ነው። ከተወሰነ ጊዜ በኋላ ግን ክሊር ሊሆን ይችላል ማለት ነው። ምክንያቱም ሰስፔንዲድ የሆነ ሶሊድ ሴትል ዳውን ማድረግ ይችላል ወይም መዝቀጥ ይችላል ከታች መሆን ይችላል ማለት ነው። ሌላኛው ሶሉሽን ነው። ሶሉሽን መጀመሪያ ዲፋይን እንዳደርጉላችሁ ፓርቲክሎቹ በጣም ስሞለስት ናቸው። በጣም ስሞለስት ትንንሽ ፓርቲክሎች ናቸው። ስለዚህ ሴትል ዳውን ማድረግ አይችልም። the same throughout the container ኮንቴነር ውስጥ አንድ አይነት ነው። በቃ ምንም አይነት የፓርቲክሎቹ ከኮሎይድስ ከሰስፔንሽን በጣም ያነሱ ናቸውና በአይናችን ዲቴክት ማድረግም አንችልም ማለት ነው። ስለዚህ the air we breathe and much of what we drink for example soda coffee and tea እነዚህ homogeneous salt in water እነዚህ አይነት ነገሮች ሶዲየም ክሎራይድ ዋተር ማለት ነው። እንደነሱ አይነት ነገሮች ሶሉሽን ብለን እንጠራቸዋለን ማለት ነው። Solution is a homogeneous mixture of solutes dissolved in a given solvent. በቃ ሶሉሽን ብለን የምንጠራው ምንድነው ማለት ነው homogeneous mixture ነው። ሶሊድ የሚባል ፓርት አለው ሟሚ ማለት ነው። ዲዞልቭ አሁን ለምሳሌ ሳልትና ውሃ ብትወስዱ ሳልቲ ሶሊድ ይባላል። ወተር ደግሞ ሶልቨንት እንለዋለን። ስለዚህ ሶሊቱ በሶልቨንት ዲዞልቭ ሲሆን ወይም ሶሊብል ሲሆን ያን አይነት ነገር መጨረሻ የምታገኙት ሚክስቸሩ ሶሉሽን ብለን እንጠራዋለን።
because of dissolution of solutes or dissolving of solutes in a given solvent, the particle in solution are of what the size of individual atom molecular or ion ማለት ነው። በአዮን መልክ ሊሆን ይችላሉ ማለት ነው እና በጣም ወደ ስሞለስት ወደ ፓርቲክል እነት ይቀየራል ማለት ነው። ስፕሊቲንግ ያካሂዳል ማለት ነው። በደንብ አድርጎ የማንኛው ማለት ነው የሶሉሽን ፎርም ላይ ነው። ስለዚህ the particle of solution is much smaller than what ሰስፔንሽን ከሰስፔንሽን በጣም ያነሱ ፓርቲክሎች ናቸው። ከኮሎይድስም ያንሳሉ። ኮሎይድስ ምን እንደሆነ ለብቻው እናያለን በኋላ ላይ ማለት ነው። The solvent part of the solution is usually liquid but can be gas or solid ሊሆን ይችላል። ብዙ ጊዜ ሶልቨንት የሚባለው ኢን አማውንት ላርጅ አማውንት ነው። ግን most of the time እኛ የለመድነው ሶልቨንት ማለት ሊኩዊድ ስቴት ያለው ይመስለን ይችላል። ነገር ግን ሶልቨንት can be what gas, liquid and solid መሆን ይችላል፣ ጋዝ መሆን ይችላል፣ ሊኩዊድ መሆን ይችላል ማለት ነው። Generally the major component of the solution is called solvent. Major component large amount of a mixture or a solution is solvent. የሶሉሽኑ ትልቁ ፓርት ሶልቨንት ነው። ስለዚህ በኮምፖነንት ደረጃ and the minor component is called solute. በአማውንቱ ትንሿ ደግሞ ምንድነች ማለት ነው? ሶሉት ተብላ ትጠራለች ማለት ነው። If both components in a solution are 50%, የሁለቱም ኮምፖነንት 50% ቢሆን the term solid can be assigned to either component. እዚህ ላይ ዩኒቨርሳል ሶልቨንት አሁን ወተርን አግኝታችሁ 50% ብትባሉ ወተር ኢዝ ሶልቨንት 50% ብትባሉ፣ ግን ሌላ ሰብስታንስ ላይ ግን ከሆነ ከሁለት አንዱ ብላችሁ ልመርጡ ትችላላችሁ ማለት ነው። ግን ዋና ጥያቄ ሜጀር ፓርት ኦፍ ሶሉሽን ኢዝ ሶልቨንት ይባላል፣ ማይነር ፓርቱ ሶሊድ ይባላል። ኢኳል ከመጣ ግን ዩኒቨርሳል ሶልቨንቱን ትመርጣላችሁ ማለት ነው። ዩኒቨርሳል ሶልቨንቱ ለምሳሌ if you have a mixture of ethanol and water ቢኖራችሁ but the amount of ethanol which is equal to the amount of water ቢሆን እዚህ ላይ 50% ሆነ ማለት ነው። ስለዚህ ሶልቨንቱ የሚሆነው ኢታኖል ሳይሆን ወተር ይሆናል ማለት ነው 50% ከሆነ። ለምን ወተር is universal solvent። እንደነዚህ አይነት ነገሮችን መምረጥ ትችላላችሁ። when a gas or solid material dissolve in a liquid, the gas or the solid material is called the solute. ስለዚህ ሊኩዊድ ላይ 50% ከሆነ ዩኒቨርሳል ሶልቨንቱ ልወስዱ ይችላላችሁ እንደ ወተር አይነቱን። ነገር ግን ጋዝ ላይ ወይም ሶሊድ ላይ ምናምን ላይ ግን ከመጣ ምን ሊሆን ይችላል ማለት ነው? ከሁለት አንዱ ነው ማለት ነው። ስለዚህ ይችን መርሳት የለብን። when two liquids dissolve in each other, the major component is called the solvent and the minor component is called the solute ብለና ማለት ነው። physical property of solution አሁን ኮሎይድስን ለብቻው ሰፋ አድርገን አላየናቸውም። እያንዳንዳቸው ለየብቻቸው አበጥረን እናያቸዋለን። ስለዚህ ፕሮፐርቲ ኦፍ ሶሉሽን የሶሉሽን ፕሮፐርቲዎች ምንድናቸው? ባህሪዎቹ a solution has a single uniform phase. by nature solution it is single uniform phase አለው ማለት ነው። single uniform phase አለው and has no visible boundary because the components are individual atom. እዚህ ላይ single uniform phase አለው and ቪዚብል የሆነ ባውንደሪ የለውም ማለት ነው። እያንዳንዳቸው ኮምፖነንቶቹ ኢንተርምስ ኦፍ አዮን ሊሆኑ ይችላሉ፣ ኢንተርምስ ኦፍ ሞለኪል ሊሆኑ ይችላሉ፣ ኢንተርምስ ኦፍ አተም ሊሆኑ ይችላሉ። ስለዚህ አተምን፣ አዮንን እንዲሁ ሞለኪልን በአይናችን መለየት አንችልም ማለት ነው። ስለዚህ ቪዚብል የሚባል ፓርት የለውም ማለት ነው። the same throughout the container ነው ማለት ኮንቴነር ውስጥ ሁሉም አንድ አይነት ነው እይታ የሚኖራቸው ማለት ነው። This component do not settle upon what standing or separating by filtration. ስለዚህ በፊልትሬሽን መለየትን በፍጹም አይቻልም። ኮምፖነንቶቹን ፊልተር ማድረግ አይቻልም። በሌላ ፕሮሰስ ይቻላል፣ ግን በዚህኛው መንገድ ግን አትችሉም ማለት ነው። ስለዚህ እዚህ ላይ the particle of the solution are very small that can pass through the pores of even fine filter paper. So solid cannot be separated from the solvent by filtration. በፊልትሬሽን መለየት አንችልም ማለት ነው። ምክንያቱም ፓርቲክሎቹ በጣም ስሞለስት ናቸው። አዮን ሊሆኑ ይችላሉ፣ አተም ሊሆኑ ይችላሉ፣ ሞለኪውሎች ሊሆኑ ይችላሉ። እነሱን ደግሞ በፊልተር ፔፐር ፊልተር ማድረግ አይቻልም ማለት ነው። ስለዚህ ይሄን አይነት ቢሄቨር ነው ያለው ማለት ነው። the solution are very stable. that's stable. ሴትል ዳውን ማድረግ አይችልም። ምክንያቱም ሁሉ ጊዜ አንድ ጊዜ ዲዞልቭ ከሆነ ዲዞልቭ ነው በቃ። ሴትል ዳውን የሚሆን ነገር ወይም የሚዘቅጥ ነገር አይኖረውም ማለት ነው። ስቴብል እንደሆነ የሚቆየው ማለት ነው። Also, the component of the solution may not be what separated by settling or sedimentation
or filtration, the solid can be separated from what? The solvent by other physical process. በሌላ ፊዚካል ፕሮሰስ ግን ሶሊቱን ከሶልቨንቱ መለየት ትችላላችሁ። ለምሳሌ በሂቲንግ ሊሆን ይችላል፣ በክሪስታላይዜሽን ማለት ነው። በእነዚህ አይነት መንገዶች ሊለይ ይችላል። For example, a solution of sodium chloride and water can be separated by distillation or heating ወይም በኢቫፖሬሽን ሊሆን ይችላል ማለት በዛ መለየት እንችላለን። ግን በፊልትሬሽን it is difficult. Types of solution ብዙ አይነት ሶሉሽኖች አሉ። ስለ ሶሉሽን በሰፊ ስንመለከት ብዙ አይነት ሶሉሽኖች ይኖሩና ማለት ነው። although we usually think of solution as liquid, they can exist in all three physical state. That means solid state solution ይኖራቸዋል፣ liquid state solution ይኖራቸዋል፣ gas state solution ይኖራቸዋል። ስለዚህ የሶሊቱና የሶልቨንቱ ፊዚካል ስቴት ሶስቱም ሊሆን ይችላል። ሶሊቱ ጋዝ መሆን ይችላል፣ ሊኩዊድ መሆን ይችላል፣ ሶሊድ መሆን ይችላል። ሶልቨንቱም ጋዝ መሆን ይችላል፣ ሊኩዊድ መሆን ይችላል፣ ሶሊድ መሆን ይችላል ማለት ነው። ስለዚህ ብዙ አይነት ታይፕስ ኦፍ ሶሉሽን እንዲኖራቸው ያደርጋል ማለት ነው። እና እዚህ ላይ ሁልጊዜኛ ምን ብቻ ልናስብ እንችላለን? ሶሉሽን ታይፕ ላይ ስትወስዱ ሊኩዊድ ስቴት ይመስለን ይችላል፣ ግን ጋዝ ስቴትም ሶሉሽን አለን፣ ሊኩዊድ ስቴትም ሶሉሽን ይኖረናል፣ ሶሊድ ስቴትም ሶሉሽን ይኖረናል ማለት ነው። ሶ ጋዚየስ ሶሉሽን ስንል gaseous solutions are usually described as gas solution. The solid gas and also the solvent is gas. Solitum, solventum, gas የሆነ example air. It is a mixture of carbon dioxide, nitrogen, oxygen. እነዚህ አይነት ጋዞችን ይዟል ማለት ነው። ሶሊቱም ሶልቨንቱም ሁሉም ምንድናቸው ማለት ነው? ጋዞች ናቸው። ስለዚህ ጋዝ ሶሉሽን እንዳለን where both solid and solvents are gas ሶሉሽን እንላለን ማለት ነው። the atmosphere አሁን የነገርኳችሁ ማለት ነው። ኤር በዛ አይነት መንገድ ለምሳሌ ናይትሮጅን፣ ኦክሲጅን፣ አርገን፣ ካርቦን ዳይኦክሳይድ፣ ወተር እነዚህ አይነት ፎርሞች ወተር በጋዝ መልክ ማግኘት ስለሚቻል ወተር ቫፐር ማለት ነው። ሚቴን እና ሌላ ማይነር ኮምፖነንቶችን ባንድ ይዟል ሜክስቸሩ ማለት ነው። ኤር ብላ የጠራ ነው። ስለዚህ ኦል አር ጋዝ። ስለዚህ ጋዝ ሶሉሽን አለ ማለት ነው። ሌላኛው ሊኩዊድ ሶሉሽን የሚባል አለ በፊዚካል ስቴት ደረጃ። ሊኩዊድ ሶሉሽን ማለት the physical state of solvents ሊኩዊድ ሊሆን ይችላል፣ አለም ደግሞ ሶሊቱም ሶልቨንቱም ሊኩዊድ ሊሆን ይችላል ማለት ነው። ሊኩዊድ ሶሊቱም ሶልቨንቱም ሊኩዊድ ሊሆን ይችላል፣ ወይም ደግሞ ሶሊቱ ሶሊድ ሆኖ ሶልቨንቱ ደግሞ ወይ ሜጀር ፓርት ኦፍ ዘ ሶሉሽኑ እሱ ደግሞ ሊኩዊድ ከሆነ መጨረሻ ሊኩዊድ ልታገኙ ትችላላችሁ። ስለዚህ ይሄኛው ሶሊድ ሊኩዊድ ኤንድ ጋዝ ዲዞልቭ ኢን ሊኩዊድ ሶልቨንት። ተመልከቱ፣ ሶሊዱ በሊኩዊድ ዲዞልቭ ሊሆን ይችላል፣ ሊኩዊዱ በሊኩዊድ መልሶ ዲዞልቭ ሊሆን ይችላል፣ ጋዙ በሊኩዊድ ዲዞልቭ ሊሆን ይችላል ማለት ነው። ስለዚህ ምን አላችሁ? ሶሊድ ሊኩዊድ፣ ሊኩዊድ፣ ጋዝ ሊኩዊድ። ማለትኝ ሶሊድ ሊኩዊድ፣ ይችን በደንብ ሰዱ። ሶሊድ ሊኩዊድ፣ ጋዝ ሊኩዊድ፣ እነዚህም ባንድ ያዝ ሊሆን ይችላል ማለት ነው። እና ይሄ አይነት መጨረሻ ላይ የሶልቨንቱን ፊዚካል ስቴት ስለሚይዝ ምን ብለን ጠራው ማለት ነው? ሊኩዊድ ሶሉሽን ብለን መጥራት እንችላለን ማለት ነው። some examples including carbonated beverage። ለምሳሌ carbonated beverage እንውሰድ። ጋዝ አለው ካርቦን ዳይኦክሳይድ and liquid ነው። አሁን ኮካን ብትወስዱ ጋዝ ፓርት አለው፣ እንዲሁም ደግሞ ምን አለው ማለት ነው? ሊኩዊድ ስቴትም ነው ማለት ነው። በውስጡ አልኮል ቤቨሬጆች አሉ። ሊኩዊድ ኢን ሊኩዊድ ሊሆን ይችላል። ለምሳሌ ኢታኖል ኢን ወተር 40% አልኮል ያለው አረቂ ወይም ኢታኖል ብለው የሚጠሩት እሱ ነገር የቀረው 60%ቱ ወተር ሊሆን ይችላል። ግን መጨረሻ ፊዚካል ስቴቱ ዛት ሊኩዊድ። ስለዚህ ሊኩዊድ ኢን ሊኩዊድ አለ ማለት ነው። ኤንድ ሲ ወተር ሶሊድ ኢን ሊኩዊድ። ሲ ወተር ስትባሉ ሶሊድ ኢን ሊኩዊድ ነው ይችላል ማለት ነው። እና ዋና ነገር ሊኩዊድ ሶሉሽን የሚባለው ምንድነው? ሶልቨንቱ ሊኩዊድ ሆኖ ሶሊቱ ጋዝ መሆን ይችላል፣ ሊኩዊድ መሆን ይችላል፣ እንዲሁም ደግሞ ሶሊድ መሆን ይችላል። ስለዚህ ሶሊድ ሊኩዊድ ያላችሁ ሊኩዊድ and also gas liquid ይኖራል ማለት ነው። Note that in liquid solution the solid can be a solid, a liquid or a gas, but the solvent is always liquid. እዚህ ላይ ሁልጊዜም ሶልቨንቱ ሊኩዊድ ሶሉሽን ለማግኘት ሶልቨንቱ ሁልጊዜም ሊኩዊድ ነው መሆን ያለበት። ሶሊድ በፍጹም መሆን አይችልም። ሊኩዊድ ስቴት ሶሉሽን ለማግኘት ሁልጊዜም ሶልቨንቱ ሊኩዊድ ይሆናል። ነገር ግን ሶሊቱ ጋዝም ሊኩዊድም ሶሊድ መሆን ይችላል ማለት ነው።
ይህን አይነት አቀማመጥ ነው ያለው። ሌላው ሶሊድ ሶሉሽን ብለን የምንጠራው አለ። the physical state of solvent is solid ማለት ነው። ሶልቨንቱ ሶሊድ ሆኖ ነገር ግን ሌሎቹ ሌላ መሆን ይችላሉ። ጋዝ መሆን ይችላሉ፣ ሊኩዊድ መሆን ይችላሉ፣ ሶሊድ መሆን ይችላሉ። ሶሊዶቹ ማለት ነው። ማይነር ፓርቶቹ ጋዝ፣ ሊኩዊድ፣ ሶሊድ ነው ወይም ሶሊድ ፓርቶቹ ማለት ነው። ሶልቨንቱ ግን ሁልጊዜም ሶሊድ የሆነበት ሶሊድ ሶሉሽን ብለን እንጠራዋለን ማለት ነው። መኒ አሎይስ አሎይ ማለት ቅይጥ ነው። ለምሳሌ ብራስ፣ ብሮንዝ እነዚህ የኮፐር እና የዚንክ ሚክስቸር ሊሆን ይችላል። እንደነሱ አይነት ነገሮች ሴራሚክ ኤንድ ፖሊመር ብሌንድስ አር ሶሊድ ሶሉሽን። እነዚህ ፖሊመሮች አሉ። ለእናንተ ፖሊመር አዲስ ቢሆንም ፖሊመር ማለት ላይክ ፕላስቲክ የሚሰራባቸው ፕላስቲኮች ማለት ነው። እነሱ አይነት ነገሮች ፖሊመሮች ናቸው። ስለዚህ ሴራሚክ እነዚህ ብዙ ጊዜ በተለይ አሎይም በደንብ አስቡበት። ኮፐር እና የዚንክ ሚክስቸር ኮፐርም ሶሊድ ነው፣ ዚንክም ሶሊድ ነው ማለት ነው። ይህን አይነት ነገሮች ሊኖሩ ይችላሉ። ሶሊድ ሶሉሽን ሃቭ ኖ ሪስትሪክሽን ኦን ዘ ስቴት ኦፍ ዘ ሶሊድ። አያችሁት? እዚህ ላይ ሶሊዱ ላይ በፍጹም ሪስትሪክሽን የለውም። ጋዝ መሆን ይችላል፣ ሊኩዊድ መሆን ይችላል፣ ምንም ሊሆን ይችላል ማለት ነው። ሶሊድ መሆን ይችላል ማለት ነው። ዋናው ሪስትሪክት የምትደረጉ ሶልቨንቱ ላይ ብቻ ነው ማለት ነው። ሶልቨንቱ ሶሊድ ነው ግዴታ መሆን ያለበት ማለት ነው። አሎይ አር ሶሊድ ሶሉሽን ዴንታል ፊሊንግ ለምሳሌ እነዚህ አማልገም ነገሮች ነው ይችላል። አማልገም ለምሳሌ ይሄ የነ ሜርኩሪ እና የሲልቨር ሚክስቸር ሜርኩሪ እና ሲልቨር ሚክስቸር ሜርኩሪ ሊኩዊድ ነው፣ ሲልቨር ደግሞ ሶሊድ ነው ማለት ነው። እንደነዚህ አይነት ሶሊድ የሚባሉት ደግሞ እነዚህ እነ ኮፐር እና ዚንክ እነ ብሮንዝ እያልን የምንጠራቸው እነሱ አይነት ነገሮችን መጠቀም ትችላላችሁ። ሶ አዘር ኤግዛምፕል ኦፍ ሶሊድ ሶሉሽን ኢዝ ሃይድሮጅን ዚስ ኢዝ ጋዝ ኤንድ ፓላዲየም። ስለዚህ ጋዝ ኢን ሶሊድ ሆነ ማለት ነው። እነዚህም ጠቅልል አድርጋችሁ የሶሊድ ስቴት ሶሉሽኖች ናቸው ማለት ነው። ሌላኛው እንግዲህ ሰስፔንሽንን ሴትል ዳውን ማድረግ የሚችል ነገር ነው ብያቸዋለሁ። አሁን ደግሞ ስለ ኮሎይድስ እንመልከት። ኮሎይድስ ብለን የምንጠራው it is the intermediate between suspension and solution የሶሉሽን እና የሰስፔንሽን አቬሬጅ ውጤታቸው ኮሎይድስ ተብሎ ይጠራል። it is intermediate between suspension and solution የሶሉሽን እና የሰስፔንሽን አቬሬጅ ሪዛልታቸው ኮሎይድስ ተብሎ ይጠራል ማለት ነው። so the particle of colloids is less than solution greater than solution but less than what suspension ከሰስፔንሽን ያነሰ ፓርቲክል አለው፣ ከሶሉሽን ግን የበለጠ ፓርቲክል ይዟል ማለት ነው። ሶ ኢንተርሚዲየት ነው ማለት ነው። the average of solution and suspension. Colloids is the heterogeneous mixture in which insoluble particles of one or more substance are suspended uniformly throughout another substance. suspended ሆነው ይቀራሉ ማለት ነው። ተንጠልጥለው የሚቀሩ ናቸው እነዚህ። ሴትል ዳውን ማድረግም ለጊዜው አይችሉም። እንደገና ደግሞ ዩኒፎርምም አይደለም፣ ሄትሮጂኒስ ነው ማለት ነው። ስለዚህ የና አይነት ባህሪ ነው ያለው ኮሎይድስ ብለን የምንጠራው። ፕሮፐርቲስ ኦፍ ኮሎይድስ የኮሎይድስ ባህሪዎችን እንውሰድ። የሶሉሽን ባህሪ እንደወሰድነው ሁሉ የኮሎይድስን ባህሪ እንውሰድ። ኮሎይድስ ኦር ኮሎይደስ ሶሉሽንስ appear to be homogeneous but actually it is heterogeneous upon closer inspection. በእይታ ደረጃ ስትወስዱ ሆሞጂነስ ይመስለናል። ነገር ግን ፓርቲክሎቹ አነስተኛ ስለሆኑ ከሰስፔንሽን ያነሱ ስለሆኑ በአይናችን በቀላሉ ማየት ስለማንችል በሌላ ኢንስትሩመንት ስትመለከቱ it is heterogeneous ነው ማለት ነው። ስለዚህ the size of the particle in colloids is bigger than those in the true solution ከትሩ ሶሉሽን ይበልጣሉ but smaller than those in suspension ከሰስፔንሽን ፓርቲክል ምን ያሉ ናቸው ማለት ነው? ያነሱ ናቸው ማለት ነው። it is between 1 nanometer and 100 nanometer in diameter የፓርቲክል ሳይዛቸው 1 times to the power -9 ሜትር ወይም 1 ናኖሜትር እና በ100 ናኖሜትር መካከል ነው የሚገኘው ማለት ነው። ትንሽ ነው ማለት ነው የዚህ ፓርቲክል። ስለዚህ እንደውም አይናችን ማየት አንችልም ማለት ነው። the particle of a colloid can pass through a filter paper so a colloid cannot be separated by filtration አያችሁት? በፊልተር ፔፐር ልክ እንደ ሶሉሽኑ ያልፋሉ ማለት ነው። ፊልተር ማድረግ አይቻልም ኮሎይድስን ማለት ነው። ስለዚህ ፊልተር የሚደረገው ሰስፔንሽን ብቻ ነው ማለት ነው። ፊልተር ማድረግ የምንችለው ሰስፔንሽን ብቻ ነው ማለት ነው። there are two phase in colloid solution
thus are known as the dispersed phase and what the dispersion medium ማለት dispersion medium አለው dispersed phase አለው ማለት ነው። ስለዚህ ሁለት ፌዝ አለው because it is heterogeneous ሲባል አትሊስት ቱ ፌዝ ይኖረዋል ማለት ብያቸዋለሁ። ስለዚህ dispersed phase አለው እንደያ ደግሞ dispersion ፌዝ አለው ማለት ነው። ሁለት ፌዞች ናቸው ያሉት። the component present in a smaller proportion is smaller proportion ላይ ያሉት በፕሮፖርሽን አነስተኛ ሆኑት the dispersed phase ይባላል። smaller proportion ያለው while the one present in greater proportion ያለው ደግሞ this dispersion medium ብለን እንጠራዋለን ማለት ነው። so dispersion medium እንደ ሶልቨንቱ ነው አክት የሚያደርገው ላርጅ አማውንት ያለው ማለት ነው። dispersed phase የሚባለው ደግሞ በአማውንቱ ትንሽ የሆነ ማለት ነው። colloids are quite stable colloids ብለምጥራቸው በጣም ስቴብል ናቸው። ሴትል ዳውን ማድረግ አይችሉም። the particle do not separated on keeping ብንጠብቃቸው ያው ሴትል ዳውን ያደርጋሉ ብለን ብናስብም አያደርጉም ማለት ነው። ስለዚህ quite stable ናቸው። ሁልጊዜ spread out what the mixture ነው። በሚክስቸሩ ስፕሪድ ነው የሚታየው በቃ ተበትነው ይታያሉ ማለት ነው። ግን በአይናችን አይደለም ዲቴክት የምናደርጋቸው ወይ መመልከት የምንችለው በማይክሮስኮፕ ሊሆን ይችላል ማለት ነው። A colloid or colloidal solution scatter a beam of light passing through it. beam of light ብትጠቀሙ ስካተር ያደርጉታል ላይቱን ይበትኑታል። በውስጥ በሚሞክሩበት ሰዓት አሳያቸዋለሁ አንድ ኤክስፐሪመንት። ስለዚህ ስካተር ያደርጉታል ማለት ነው። because the particle are very large particle large so there is collision between light and what particle of colloids የፓርቲክል ኦፍ ኮሎይድስ እና ላይቱ ኮላይድ each other ያደርጋሉ። በዛ ምክንያት ላይቱ ምን ያደርጋል ማለት pass through the solution አይሆን ወይም ኮሎይድስ አይሆን በኮሎይድሱ ማለፍ አይችልም ግን ስካተር ያደርጋል ይበታተናል ማለት ነው። as a result this ray as well as what colloids particle become visible ማለት ነው። በዛ ምክንያት የኮሎይድስ ፓርቲክል መኖሩን በላይት ማየት እንችላለን ማለት ነው። the phenomena in which the particle in colloids scatter the beam of light that are directed at them and what makes the path of the light beam visible is called Tyndall effect ማለት ነው። so colloids part of a solution colloids ብለምንጠራው የሶሉሽን ፓርት ምን ያደርግ ይችላል ማለት ነው። Tyndall effect ያደርጋል ወይም scattering of light ይኖረዋል ማለት ነው። Tyndall effect አለው ማለት ነው። this effect is not observed in true solution ላይ ግን Tyndall effect የለም ማለት ነው። you may expect suspension to display Tyndall effect ስለዚህ but the Tyndall effect in suspension disappear at the particle settle down እዚህ ላይ ደግሞ ፓርቲክሎች ሴትል ዳውን ስለሚያደርጉ ሰስፔንሽን ላይ Tyndall effectin ቶታሊ ያው ማየት አንችልም አብዞርብ ሊያደርግባችሁ ይችላል ማለት ነው ቶታሊ ማለት ነው። ስለዚህ በፊገር እናያታለን ለብቻው ማለት ነው። እቺን እዚህ ላይ ደግሞ ዲፈረንስ ቢትዊን ሶሉሽን ኮሎይድስ ኤንድ ሰስፔንሽን ስትወስዱ ሶሉሽን ላይ ተመልከቱ ላይቱ መጀመሪያ መጣ ግን በሶሉሽን ሲያልፍ አይታይም። ይሄን አይነት ነው በቃ በፍጹም አይታይም ማለት ነው። ኮሎይድስ ላይ ግን ሲመጡ ዜሪስ ላይቱ በደንብ ይታያቸዋል። ውስጥ ላይ ይሄ ቢጫ ፓርት ነው ላይቱ ነው ማለት ነው። ስለዚህ ላይ ስካተሪንግ ወይም Tyndall effect አካሂዷል ማለት ነው። ሌላኛው ሰስፔንሽን ላይ ግን ስትወስዱ በዛ አይነት መንገድ ነው። አሁን ይሄኛው ፓስ ስሩ አላደረገም። ይሄ ግን ሪፍሌክሽን ነው። ይሄ ስካተሪንግ ነው። ይሄ ትራንስሚሽን ነው። ተመልከቱ ሶሉሽን ላይ ትራንስሚሽን ነው ቀጥታ ፓስ ያደርጋል። ኮሎይድስ ላይ ደግሞ ስካተሪንግ ነው ይበታተናል። ሰስፔንሽን ላይ ደግሞ ሪፍሌክሽን ነው ያንጸባርቀዋል ይመልሰዋል ማለት ነው። ይሄ መበተን ነው። ይሄ ደግሞ ሪፍሌክት ማድረግ ነው። እንደዛ አድርጋችሁ መለየት ይችላልላችሁ። የሶስቱንም Tyndall effectቸው በዛ አይነት መንገድ ነው የምታየው ማለት ነው። ስካተሪንግ ኦፍ ላይት የሚካሄድበት ወይ Tyndall effect የሚታየው ማለት ነው ማለት ነው ኮሎይድስ ላይ ነው ማለት ነው። እቺ መለያችሁ ነው። ታይፕስ ኦፍ ኮሎይድስ የኮሎይድስ ታይፖችን እንመልከት። depending upon what the state of the matter present in the dispersed or internal and dispersion external or continuous medium there are 8 different types of colloidal solution colloidal solution ብለምጠራቸው ወይም ኮሎይድስ ፎርም ያላቸው ሶሉሽኖች 8 አይነት ፓርቶች ናቸው ማለት ነው። በዲስፐርስድ እና በዲስፐርሽን ፓርት ስትለዩዋቸው ማለት ነው። በኢንተርናል እና በኤክስተርናሉ ፎርም ስትለዩ 8 አይነት ቤተሰቦች ናቸው ያሉት ማለት ነው። የመጀመሪያው ሊኩዊድ ዲስፐርስድ ፌዙ ሊኩዊድ ቢሆን
ዲስፐርሲንግ ሚዲየሙ ደግሞ ጋዝ ከሆነ ኤሮሶል ሊሆን ይችላል። ፎግ፣ ክላውድ እነዚህ አይነት ነገሮች ማለት ነው። ዲስፐርስድ ፌዙ ሶሊድ ከሆነ ሚዲየሙ ደግሞ አስ እንደ ሶልቨንት አክት የሚያደርገው ደግሞ ጋዝ ከሆነ አሁንም ስሞክ ይኖራል፣ አውቶሞቢል እነዚህ አይነት ነገሮች እነዚህ አይነት ስሞክ ለምሳሌ ሰስፔንድ ሶሊድ ፓርቶች ይኖሩታል ማለት ነው በውስጡ ማለት ነው። ጋዝን ከወሰዳችሁ ዲስፐርስ የሚደረገው ጋዝ ከሆነ ሚዲየሙ ደግሞ ወይም እንደ ሶልቨንት አክት የሚያደርገው ሊኩዊድ ከሆነ ፎም ሊኖር ይችላል፣ ሼቪንግ ክሬም ሊሆን ይችላል። እነዚህ አይነት ነገሮች አሉ። እነዚህን እናንተ ማንበብ ትችላላችሁ። ይችን ቴብሏን በደንብ ይዋት እነዚህ ነገሮችን ለመለየት ያስችላችኋል ማለት ነው። አሶሲዬሽን ኦፍ ኮሎይድስ የኮሎይድስ አሶሲዬሽን እንመልከት። when a molecule or ion that have both hydrophobic አሁን እዚህ ላይ አሶሲዬሽን ኦፍ ኮሎይድስ ሲመጡ ሁለት አይነት ክፍሎች ይኖራል። ፖላር ፓርት ኤንድ ነን ፖላር ፓርት፣ ሃይድሮፎቢክ ኤንድ ዋት ሃይድሮፊሊንግ ብለን የምንጠራው። ዋተር ላቨር አለ፣ ውሃን የሚወድ አለ፣ ውሃን ደግሞ የሚጠላ ፓርት አለ ማለት ነው። ስለዚህ when a molecule or ion that have both hydrophobic ነን ፖላር ዋተር ሄቲንግ ውሃን የሚጠላ ማለት ነው and hydrophilic polar part water loving and are what dispersed in water they associate or aggregate to form what colloidal size particle called micelles ብለን እንጠራዋለን። ሚሰልስ ይሄን አይነት ባህሪ ነው ያለው ማለት ነው። ስለዚህ አሁን በደንብ እዚህ ላይ መለየት ያለባችሁ according to the principle of chemistry like dissolves like ተመሳሳይ በተመሳሳይ ይሟሟል ማለት ነው። ያ ማለት ፖላር ሰብስታንስ ዲዞልቭ ባይ ፖላር ነን ፖላር ባይ ነን ፖላር ነው። እዚህ ላይ ዋተር ሄቲንግ እና ውሃን የሚጠላና ዋተር ላቪንግ ውሃን የሚወድ አለ። ለምሳሌ እንውሰድና የመጀመሪያው ነን ፖላር ዋተር ሄቲንግ ነው ማለት ውሃን የሚጠላ ነው። ሃይድሮፎቢክ ናቸው፣ ሪፕል ያደርጋሉ፣ ዲስፐርስ ይደራረጋሉ ማለት ይገፋፋሉ። እነዚህኞቹ ዲስፐርሽን ነገር ያካሂዳሉ ማለት ነውና ነን ፖላር ፓርቶች ሁልጊዜም በዋተር አትራክት አይደረጉም፣ ሪፕል ነው የሚደረጉ ማለት ነው። ዲስፐርሽን ያካሂዳሉ። ኤንድ ሃይድሮፊሊንግ የሚባለው ደግሞ ፖላር ሰብስታንስ ነው። ፖላር በዋተር ደግሞ አትራክት ይደረጋል። ቢኮዝ ዋተር ባይ ኢትሰልፍ ኢት ኢዝ ፖላር ባይ ፖላር ዲዞልቭ መሆን ይችላል። ስለዚህ ይሄ ዋተር ላቪንግ ብለን ጠራር ማለት ነው። ስለዚህ ኤንድ አር ዋት ዲስፐርስድ ኢን ዋተር ዜይ አሶሺየት ኦር አግሪጌት ቱ ፎርም ዋት ኮሎይዳል ሳይዝ ፓርቲክል ኮልድ ሚሰልስ። ስለዚህ የሳሙና ፓርት ነው እዚህ ላይ በደንብ የምታዩት። የሳሙና ላይ ለምሳሌ ብትወስዱ ሶፕ ላይ ሁለት ኢንዶች አሉት። ዋተር ላቪንግ አለው፣ እንደገና ዋተር ሄቲንግ አለው። ውሃን የሚጠላና የሚወድ ፓርት አለው። እሱን በስትራክቸር ደረጃ ብንመለከት እናንተ ግሬድ ሌቭላችሁ አሁን ላይ ለጊዜው ቢያንስ ግሬድ 11 ዩኒት 6 ላይ ብትማሩ ፎሚንግ አክት የሚደረግበት ምክንያት እሱ ነው። ዋተር ፓርቱ ዋተር የሚወድ ፓርት አለው፣ ውሃ የሚጠላ ፓርት አለው። ማንኛውም ማለት ነው ሶፕ ሁለት ጫፎች ዱዋል ፖላሪቲ ያለው ነን ፖላር ፓርት ኤንድ ፖላር ፓርት አለው ማለት ነው። በሰፊ ሌላ ጊዜ አሳያችሁ እሱን። ሶ ዘ ሃይድሮፎቢክ ኢንድ ፖይንት ኢዝ ኢንዋርድ ቱዋርድ ዋት ዋን አናዘር። አያችሁት? ሃይድሮፎቢኩ ልክ ውሃን ይርቃል ማለት ነው። በውሃ ሪፕል ይደረጋል፣ ይገፋል ማለት ነው። ኤንድ ሃይድሮፊሊኩ ደግሞ በውሃ አትራክት ይደረጋል። በዚህ ምክንያት የሚፈጠረው ምንድነው ማለት ነው? ሚሰልስ ይፈጠራል ማለት ነው። ሚሰልስ ማለት ፎሚንግ አክቶች ይፈጠራሉ ማለት ነው። ስለዚህ ወይም አረፋ ነገር ብለን የምንጠራው አይነት እሱ ነገር እንዲፈጠር ያደርጋል ማለት ነው። ሶ ዘ ዋተር ሞሌኪሉ ከላይ ሰርፋክታንት ወይም ፎሚንግ ፎርም የሚያደርግ ፎም ብለምታ ወይም አረፋ ነገር ፎርም ሊያደርግ ይችላል ማለት ነው። ኮሎይድስ ኢን ዊች ዘ ዲስፐርስድ ፌዝ ኮንሲስት ኦፍ ሚስል ኢዝ ኮልድ አን አሶሲዬሽን ኮሎይድስ ብለን እንጠራዋለን። ሚስል ፓርት የፈጠረው ያ ነው። እንግዲህ ሚስል ፓርቱ እንበጥራ ነው ማለት ነው። ኮሎይድስ ብለን እንጠራዋለን። ኦርዲናሪ ሶፕ ኢን ዋተር አያችሁት? ሶፕ ኢን ዋተር ፕሮቫይድ አን ኤግዛምፕል ኦፍ አሶሲዬትድ ኮሎይድ። ስለዚህ የሳሙና ፎሚንግ ፎርም የሚያደርገው እንግዲህ ሚስል ብለን የምንጠራው እሱ አይነት ነገር ነው ማለት ነው። ያ ነገር እንዲፈጠር ያደረገው ምንድነው? ሁለት ፓርት ስላሉ ነው። ሶፕ ሃቭ ዱዋል ኔቸር ፖላር ፓርት ኤንድ ነን ፖላር ፓርት አለው ማለት ሁለት ባህሪ ነው ያለው። ፖላር ኢንድ ያለው ነን ፖላር ኢንድ ያለው። ፖላር ኢንዱ ከውሃ ጋር አትራክት ይደረጋል። ነን ፖላር ኢንዱ ደግሞ በዋተር ሪፕል ይደረጋል። በዚህ ምክንያት ሚስል ፎርም ያደርጋል፣ አለም ደግሞ ፎሚንግ
አረፋ የሚባለው ነገር ከላይ ፎርም ያደርጋል ማለት ነው። ስለዚህ ይህ ደግሞ አሶሲሽን ኦፍ ኮሎይድስ ብለን እንጠራዋለን ማለት ነው። ሚክስቸር ኦፍ ኮሎይድስ። ስለዚህ ሶፕ ኮንሲስት ኦፍ ኮምፓውንድ ሰች አስ ዋት ሶዲየም ስቴሬት። ተመልከቱ ይችኛቱ C17 H35 ምተው ነን ፖላር ኢንድ ነች። ሶዲየም ፓርቱ ደግሞ ሶዲየም ብለን እዚህ ኦ ያለችው ይችኛቱ ፓርት ደግሞ ፖላር ኢንድ ነች። ይችኛቱ ፓርት በውሃ አትራክት ትደረጋለች፣ ይችኛቱ ፓርት ግን በውሃ ትገፋለች ማለት ነው። በዚህ ምክንያት መጨረሻ ላይ ሰርፋክታንት አሊያም ደግሞ ከላይ ፎሚንግ ፎርም ወይ ፎርም ያደርጋ ማለት ወይ የሚሰራ ማለት ነው። ያ ነገር ነው አሶሲሽን ኦፍ ኮሎይድ ብለን የምንጠራው ማለት ነው። The stearate ion has a long hydrocarbon, yes, and that is hydrophobic part አለው because non polar part አለው አሁን ያሳየዋችሁ and carboxyl group COO- ይችኛይቱ ፓርት ማለት ነው ፖላር ፓርት ነች፣ ሃይድሮፊሊንግ ነች። ምክንያቱም በውሃ አትራክት ስለምትደረግ ፖላር ኢንዲስ ነች፣ በውሃ አትራክት ትደረጋለች ማለት ነው። ስለዚህ የሶፕ ባህሪ እሱ ነገር ነው ማለት ነው። እዚች ላይ እነዚህን ኤክሰርሳይሶችን በሌላ የትምህርት ቪዲዮ ነው ይዤላችሁ የሚቀርበው። አሁን ላይ ግን ስለ ሶሉሽን ሰስፔንሽን ኤንድ ኮሎይድስ ይህን ነገር ነግሬያችኋለሁ ማለት ነው። ጥያቄዎችን ቀጣይ ላይ ለመስራት እንሞክራለን ማለት ነው። በቀጣይ የትምህርታችን ለሰል ሊሆን የሚችለው ሶሉሽን ፕሮሰስን በሰፊው እናያለን ማለት ነው። ለዛሬ እዚህ ላይ ይበቃናል። ቸር ሰንብቱ።